ሲናል ለኔ የልጅቷን ንጹህነት እንደምትታረጋግጥልኝ ነግረኝ ነበር እና እንዳልኩ ደሞ አሳይተኛል አውነቱ ተቀብሮ እንዳይቀር ነው ያወጣሁት አባዬ እኔም ብቻ ሳይሆን ሁሉንም ሰው ነው ያሞኘችው አውቃታለሁ አባቷንም ሳይቀራታለሁ አለች ግን ቆይ አንተ ልጅቷን ንጹህ እንደሆነች በመንና እንዴት እርግጠኛ ልትሆን ቻልክ ምክንያቱም ሀዛንን ስለማውቃት አባዬ ድርጅቱስ ከሷ ፍቅር እንደያዘ ነግረኝ ነበር እና አላመንኩ ግን አሁን እርግጠኛ እንድትሆን በድጋሚ ጠይቃለሁ ውሸት እኔ ነገርኩ አቶ ሀዚም ቡናህን እዚህ ላንጣለህ እንዴ ለፋዚሌት ደውይላትና ወደ ስራዋ መመለስ እንደምትችል ንገሪያት እሺ ጌታዬ ሱፐርማን ለምንድን የደበረ ቆይ ድብርት ለጀግና ይመጥነዋል እንዴ እሺ ግን ለማውራት ጥሩ ሙድ ላይ አይደለሁም እሷ ልታስወራት ትችላለች አንዴ ቆይ እኔ ምንም አልገባኝም ከሷን አነሳሽ ማለት ምን ማለት ነው ማለቴ አሁን ክሷ እንዳነሳቸው አንተ እርግጠኛ ነህ? እሺ እሺ አመሰግናለሁ መልካም ቀን እሰይ ቅዠቱ አብቅቷል ፈጣሪ ይመስገን ጀግና ነው ያለው የሰፈሪ ቦቅ ወቃ ቀጠው ምንድነው ፈጣሪ ቆይሽ መቼ ነው የምንዝናናው ሄሎ የት ነሽ እየመጣው ነው እሺ ስለዚህ ረፍት ቀን ያበቃ በቃ ስሚ እንጂ ምን ይሆን ምክንያቱ ንገሪኝ እኔ በምን አውቃለሁ ዞሮ ፋዚሌት እሱን ስትመጪ አቶ ሀዚምን ጠይቂውና ይመልስልሻል ጥሩ በይ እሺ ነገ እመጣለሁ ቀጠና ያለች ጉዳይ ያለችብኝ ቻው ቻው ወገኛ ነገር ነሽ መቼም ስለዚህ ረፍት ያበቃ አቶ ሀዚም የእውነት ትክክለኛ ሰዓት ላይ ሆነ በምታሳየው አንዳንድ ምልክቶች በማንኛውም ሰዓት ልትነቃት ትችላለች እንደዛ እያልሽኝ ነው አይደለ በእርግጥ መድኃኒቱን ስናቆመው ነቅታለች እና መጀመሪያ አንተን ስም ነበር የጠራችው ምን ይቅርታ ያልሽኝ ምንም አልገባኝም ወደ ራሷ ስትመለስ አጠገቧ ነበርኩኝ አቶ ሀዚ እና ያንተን ስም ነበር ስትጠራ የነበረው ግን አጠራሩ ልክ አልነበረም ዶክተሮቹ መልሰው እንድትተኛ አድርገዋታል ገባኝ ዋናው የፊዚዮቴራፒ ዶክተር ስለሷ እየተከታተልክ እንደሆነ ስለሚያውቅ ለዛ ነው ሊያናግርህ የፈለገው። እሺ አሁን ነው መጣለው። ሀዚም ውዴ አንተንና ያዝን ለትንሽ ደቂቃ ላናግራችሁ ፈልጋለሁ። ያዝ ከዚህ ለመሄድ ይፈልጋል ግን እኔ እንድሄድ አልፈልግም። አስቸኳይ ስራ አለብኝ በኋላ ላይ እናወራለን። ሀዚም ቆይ ስማኝ ደህና ነህ አይደል? መጥፎ ዜና ተነገረን የምትመስለው አባዬ። አደጋ ስለደረሰ ፓሲቲ የሰማው አዲስ ነገር አለ እንዴ? ከሷ ጋር ምን ያገናኘዋል ጉዝዴ? ከዛ ውጪ ሌላ የሚያሳስበኝ ነገር አይኖርኝም እንዴ? ለምንድን ነው ሁሉ ያላስፈላጊ ነገር የምትጠይቂው? የምሰራው ስራ አለብኝ አልኳችሁ። በቃ ይጃል ማተመጣለሁ። አባተ ምንም ደና አይደለም። ደና አይደለም ያዝ። አንተ እዚሁን የሚሄድበት ቦታ አለ። ራስ እየነደው ይላል። እሺ አለ።
አባትህ ያለበት ሁኔታ ምንም ጥሩ አይደለም። እናልባት ይሄ አደጋ በጣም ዝግብግብ አርጎታል እና አሁን ደግሞ የዛች ኒል ጉዳይ ላይ ችክ እንዳለ ነው። ልብ ብለሃል ግን እጁ እየተንቀጠቀጠ ነበርኮ። አይቻለሁ። ግን ደግሞ ለሆነ ብዙም ባንጫነው ጥሩ ነው። ሲረጋጋ እናወራለን። ሁላችንም አንድ ላይ ቁጭ ብለን እናናገራለን። እንግዲህ በቃ አሁን እኔም ቤት ይሻላል አክስቴ። አባዬ ስልኩን ረስቶ ነው ሄደው። ለሹፌሩ ደውዬ አቀብለዋለሁ። አክስቴ ሲረጋጋ ተቀምጠን እናወራለን። ቃል ገባልሻለሁ። ለማንኛውም ብዙም አትጨነቂ። እሺ ቻው። ለምንድን ነው ከአባዬ ጋር ያለው? አባቴ ጉዳይ እንዳለበትና ራሱን በሚነዳ ነገር ይነጣ። እጁ ሲንቀጠቀጥ አላየኸውም እንዴ? አይቻለሁ። እና ለምን እንዲነዳ ትፈቅዳለህ? ወዴት እንደሚነግረዋል? አይ አልነገረኝም ጌታዬ። እሺ መኪናዬን ታመጣልኛለህ? እሺ አለቀ። አባዬ ቆይ የት ነው የሄድከው? በፈጣ በጣም ይቅርታ አስጠበቅኩሽ አይደል? አውቶቡስ ሚያስ ስለነበረብኝ። ችግር የለውም ና ተቀመጥ። የሆነ ቦታ ልንሄድ አልነበር እንዴ? አይ እዚህ እንድትመጣ ይጠራው ስለ ጮኛህና ስለ ጓደኛው እንድን በግልጽ ለማውራት ስለፈለግኩ ነው። ስለምን ነው? ይኸውልህ ታውቃለህ፣ ይሄ ጉዳይ ለሁለታችሁም ቢሆን እንብዛም የማይካበድና ትንሽ ጉዳይ እንደሆነ ለማስተዋል ችያለሁ። ግን እኔም ውስጥ ያለውን ነገር ማለቴ ለመናገር እፈልጋለሁ። ይሁን በቃ ንገሪኝ። እሺ ይሆን የምታውቂው ነገር እንዳለ ግልጽ ነው፣ ንገሪኝ። ደግሞ እኔ በግልጽና በቀጥታ ንገሪኝ። እሺ ግን ደግሞ በቀጥታ ንገሪኝ፣ እጨናነቃለሁ። ይኸውልህ አንተ እንደሱ ስትል እኔ ደግሞ እንድፈራ ታደርገኛለህ። ይምልህቆ ምክንያቱም እዚህ ጉዳይ ውስጥ ጓደኛዬና የጓደኛዬ ወንድም አሉበት እና በዚህ ነገር አንዳቸውም እንዲጎዳው አልፈልግም። ሰሚኛለሽ ሰሊን? የማስባቸው ነገሮች እውነት ከሆኑ ነገሮች እንደዚህ በዝግታ አይሄዱም። እሺ ገባሽ? እባክን ስልክን ልታነሳው ትችላለህ? እናቴ ናት፣ መልሼ እደውልላታለሁ። ያሲን እባክን ስልኩን አንሳው። እና ደግሞ እኔም እስከዛው የምለውላስ፣ ምክንያቱም አንተ እንደዚህ ስትሆን እረበሻለሁ እናም እንደምናገር ይጠፋብኛል። እሺ እሺ አነሳዋለሁ። ይኸውልሽ ስልኩን ላነሳው ነው። እሺ እና አሁን አንቺ ብቻ ተረጋጊ፣ ከዛ በኋላ በቀጥታ እውነቱን ትነግርኛለሽ። እሺ ከዛ በላይ አይደለም። አቤት እማዬ። ምን? እሺ በቃ የሆስፒታሉን ስም ንገሪኝ፣ አሁኑን እመጣለሁ። እሺ እሺ። ምን ተፈጥሮ ነው? አባቴ የሆነ ነገር ሆኗል፣ ሆስፒታል መሄድ አለብኝ። እሺ እኔ ማብሬ ሄዳለሁ። አይ ችግር የለውም፣ እኔ በባስ ነው የምሄደው፣ በኋላ ደውልልሻለሁ። አይ መኪና ይንጃለሁ፣ አብረን በመኪና እንሄዳለን። በልኒ በልና። እሺ በቃ አሁንማ ስልክ አይደውልም ሁላ፣ አፉን ከፍቶ ተናግሮ ከዛ አይኑን ጨፈነ። መደውል ሁላ ቆመ። ይደውላል ሄጄ፣ ምንም አታስቢ። ያሲን እኮ ነው። እንደዚህ ስለተጨነቅሽ ምንም የሚፈጠር ነገር የለም። ቅናት ነው፣ ሌላ ምን ይሆናል? የፍቅረኛሽ ጓደኛ መጣልሽ? መጣ። ራሱ መምጣት ስላልቻለ ጓደኛውን ይልካል። ምን ተፈጠረ? እዚህ ተፈጠረ ነገር አለ? አጎት ሪፋትን በአምቡላንስ ወደ ሆስፒታል ወስደውታል። ቆይ ምን እያልክ ነው? ስኳሩ ከፍ ብሎ ነው የወደቀው ነው ያሉት። ያሲንስ? ደውዬለት ነበር ግን ስልኩን አያነሳም። ኤስማንን አሁን አናግሬያት ነበር፣ ወደ ሆስፒታል ልንሄድ ነው። ስሚ አሁን ለቁርፊያና ለንዴት ጊዜ አይደለም፣ አንቺ መምጣት አለብሽ፣ አለበለዚያ ግን ያዝናል። እሺ እሺ፣ ችግር የለውም እመጣለሁ። ነይ አሳውቂኝ። እሺ እደውላለሁ። አስበይ ቻው። ነርሱ ሁኔታው እንዴት ነው? እስኪ በደንብ ንገሪኝ። ደህና ናት? እንዴት ናት? ለውጣላት? ሐኪሙ አሁን ይመጣል፣ እሱ በዝርዝር ይነግርሻል። በቶሎ ትድናለች። ውይ ወይዘሮ ከሪሜ በይ እንግዲህ እናያለን።
አይንሽም ብትገልጪም ችግር ነው፣ ባትገልጪም ትልቅ ችግር ነው የሚሆነው። ከተኛሽበት ስትነቂ እንዴት እንደምትሆኚ እናያለን። ከየት ነው የምትመጣው? ወንድሜ አባቴ ደህና አይደለም። እማዬ ምንድነው? ሐኪሞቹ ምን አሉ? ይሄ እንደሚሆን የታወቀ ነው ልጄ። ያ ሁሉ ሐዘንና ድንጋጤ ስኳሩን ከፍ አድርጎበት ጣለው። ስፔሻሊስት ሐኪሙም እዚህ የለም፣ ወደ ሌላ ሆስፒታል እናዘዋውረው ነው። ያሲን እኔ ወደ ግል ሆስፒታል ላስገባው። ይኸውልህ ያሲን፣ ጥሩ ሐኪሞች ያሉበት ሆስፒታል አውቃለሁ እና እዛ ይገባል። አይ በጭራሽ እንደዛ አይሆንም። ለግል ሆስፒታል ላይ መክፈል አቅም የለም። የማይመስል ነገር አታውራ። ይሄ የጤና ጉዳይ ነው። እኔ ስልክ መደወል ብቻ ነው የሚጠበቅብኝ። ያሲን፣ ይቺ ሴት ማነች? እማዬ፣ እኔ ለወይዘሪት ሰሊን ሹፍርና ስራ ከጀመርኩ ትንሽ ቆየሁ። ስለዚህ ለዚች መቤት ሹፌር ለማለት ነው? እማዬ እኔ ያሲን፣ እቺ ደግሞ እዚህ ምን ትሰራለች? እዚህ ነገር ውስጥ ስማችን እየተጠለጠለ እንዲነሳ በፍጹም የማልፈልገው ነገር ነው። እንዲሁም ደግሞ በፍርድ ቤት ማንኛውም ስራ ውስጥ ጣልቃ መግባትም ቢሆን በጭራሽ አልፈልግም። እሺ እሺ፣ ወይዘሪት ልጅ በደንብ ይገባኛል። አባቴም በዚህ ጉዳይ ላይ ከዚህ የበለጠ እንዲያስቸግሩት አልፈልግም። ልጅቷን እኔ ራሴ አናግራታለሁ። የልጅቷን አድራሻ ከፖሊስ ጣቢያ መዝገብ ላይ አይተኸዋል? እባክህ ካላስቸገርኩ ልትሰጠኝ ትችላለህ? ታውቃለህ መቼም ይገባሃል። ከፈለግሽ አብሬሽ ልመጣ እችላለሁ። እንደ ጠበቃነት እነዚህ ያለ ንግግር ውስጥ ብቻሽን ልልክሽ አልፈልግም። አይ ምንም ችግር የለውም፣ አያስፈልግም። በዛ ላይ ደግሞ ህጋዊ በሆነ መንገድ ጨርሰናል። ይሄ የግል ጉዳይ ነው። ስለዚህ ስሜን ደግሞ ማስከበር አለብኝ። አሁን በቃ አድራሻውን ንገረኝ። እሺ ካልሽ ልንገርሽ። በቃ እንዳይጠፋሽ ጻፊው። ንገረኝ፣ ጽፈዋለሁ። የሰማኸው ነገር አለ? ማለቴ ስለ ፍርድ ቤቱ። ሀዛን፣ ስለሆነ ነገር ላናግርሽ እፈልጋለሁ።
በይ ተነሽ ይዘሩ ከሪሜ። ብቻ ግን ስትነቂ ጨዋታው እንዳታበላሹ ለምንሻለሁ። ይበቃል። ቃሌ ነው ይበቃል። በይ ንቂ ንቂ። ፈጣሪ በሰላም ያንቃሽ ጤናሽን ይመልስልሽ። ማን ጋር ነው የመጣኸው አባይ? አንተስ ማንን ፍለጋ ነው የመጣኸው ልጅ? እዚህ ምን ትሰራለህ? እኔ እንኳን ስልክህን ቤት ረስተው ስለነበር ላቀብለው ነው የመጣሁት። በጣም ነው የጨነቀኝ። ጭንቅላቴ ሌላ ቦታ ነው። በትክክል እያሰብኩኝ አይደለም። አመሰግናለሁ። ታምራቱ እንደቀጠለ ነው። አቶ አዚ፣ እዚህ ድረስ ይህን ልትሰጠኝ ነው የመጣኸው? እሺ፣ አንተስ ማንን ለማየት ነው የመጣኸው? አቶ አዚ፣ ከዚች ልጅ ጋር ምንድን ያለ ነገር? እንዴት ነው ያወቅካት? ከዛ አልፎ ደግሞ ሹፌሯም ነህ። በቃ እኔ ልሂድ። ትሰምኛለሽ? አንቺ የትም አትሄጂም፣ እዚሁ ሁኚ። ቀስ አንቺ ልጅ፣ ምን እያደረግሽ ነው ያለሽው? አባቴ ታሞ ሆስፒታል ተኝቷል። እንዲህ ማድረግሽ ያሳፍራል። ምን እየሆንሽ ነው ያለሽው? አንተ ደግሞ በዚች ልጅ ወንድም ምክንያት እኔም ብዙ ነገር ተናግረኛል። ያንተ ከእሷ ጋር መሆን ምንም አይደለም፣ የኔ ሲሆን ያሳፍራል። አሁን እሱን ምን አገናኘ? ያ ሰውዬ የዚች ልጅ ወንድም አይደለም፣ የጓደኛ ወንድም ነው። አንዴ ቆይ፣ አንተ አንተ ልጅቷ ማን እንደሆነች አታውቅም እንዴ? በእርግጥ ስማኛ ሲን፣ እቺ ልጅ ሰሊም ኤጌ ማን እንደሆነች አታውቅም እንዴ? በቶሎ ያሽልህ አቶ አዚብ። ምን ነው አሞ ነው እንዴ ወይስ የታመመ ሰው ልጠይቅ ነው የመጣው? እዚህ አንድ ጉዳይ አለኝ፣ ለዛ ነው የመጣሁት። አባዬ ና እንሂድ፣ በቃ መንገድ ላይ እናወራለን። እኔ ደግሞ አንድ ወዳጄን ለመጠየቅ ነው የመጣሁት። የመኪና አደጋ ደርሶባት ነው። አባዬ ና እንሂድ አልኩ፣ እንሂድ። አባዬ። አቶ አዚ፣ አቶ አዚ ያስበል። አባዬ፣ አቶ አዚ፣ አባዬ፣ እዚህ የሚረዳን ዶክተር የለም። አቶ አዚ እርዱኝ እባካችሁ፣ ፍጠኑ። ወይኔ ጉዴ ፈላ። አቶ አዚ ይኸውልህ፣ ሁሉም ነገር እንዳልከው ሆኗል። ይህ ጉዳይ ፍርድ ቤት ሳይገባ ይፈታል ብለኸኛል እና እዛ አልገባሁም። ማሳካት ችለሃል። ከዚህ ነገር አድነኸኛል። ለምንድን ነው የማታወራው?